ባለፈው ክፍል ላይ የሌቦች ቡድን አባላት ተሟልተው ቁፋራቸውን ጨርሰው የሚያመልጡበትን መንገድ በሚያጠኑበት ጊዜ ፍሳሹ በሚወጣበት በኩል መውጣት እንደማይችሉ ተረድተው በተቃራኒ በኩል ባለው መንገድ ላይ አንድ መውጫ ክፍተት መረጡ። እዛ ላይም ስሩ የተቀደደ ቫን አስቀምጡበት ማንም ሳያያቸው ለመውጣት። ሲቀጥል ሁሉንም ነገር አዘጋጅተው ሳጥኖቹን የሚከፍቱበት ነገር እንደሚያስፈልጋቸው ሲረዱ ኢንጂነሩ አንድ ሳጥንን በ7 ሰከንድ ብቻ መክፈት የሚችል ማሽን ሰራ። ስሙንም መድፍ ብለውት ነበር። በዛሬው ክፍል ደግሞ እንዴት እንደሚወጡ እናያለን። ላይክ እያደረጋችሁ አብራችሁን ቆዩ። ሌቦቹ ስርቆቱን እንደ አውሮፓውያን አቆጣጠር ጃንዋሪ 13 2006 ዓ.ም ላይ ለማካሄድ ወሰኑ። ኢንጂነሩ ሰባስቲያን ብቸኛው ሰው ነበር በፍሳሽ ማስወገጃው ቱቦ በኩል የገባው። ከቆፈሩት ዋሻ መግቢያ አጠገብ ደግሞ የጎማ ጀልባዎች አሉ። እሱ ጋም የሚያስፈልጓቸው ዕቃዎች ነበሩ። ከነሱ መሃልም መድፍ የተባለችው ማሽን አለች። ኢንጂነሩ በቆፈሩት ዋሻ በኩል ከካዝናው ክፍል አጠገብ ያለው ግድግዳ ድረስ ወጣ። እዛ ደርሶም ጓደኞቹ ባንክ ውስጥ ገብተው ምልክት እስኪሰጡት ድረስ ተቀመጠ። ሶስቱ ጓደኞቹ ማለትም ፈርናንዶ መሪው፣ ቤቶ ኢንቨስተሩና ሌዊት ጸበኛው የባንኩ በር ፊት ለፊት ተገናኙ። ሁሉም ነገር ዝግጁ እንደሆነና ሁሉም ሰው በቦታው እንደሆነ ካረጋገጡ በኋላ ወደ ባንኩ ውስጥ መሳሪያቸውን ይዘው ገቡ። ቶሎ ብለውም የባንኩ ሰራተኞችንና ከስተመሮቹን እንደታጋች ወስደው መሬት ላይ በሆዳቸው እንዲተኙ አዘዟቸው። የካሜራ ክፍል ውስጥ ያለው የባንኩ ጥበቃ ራሱ ላይ ክፍሉን ከውስጥ ዘጋና ወዲያው ለፖሊሶች ደውሎ አሳወቃቸው። ፖሊስ ጣቢያው ከባንኩ ቅርብ ስለነበር በደቂቃ ፓትሮሎች ባንኩን ከበቡት። እዚህ ጋር ፈርናንዶ ከዚህ የፊት እቅዳቸው ላይ ያስገቡትን ድራማ ማስመሰል ጀመረ። እሷንም ኩኩ ፕላን ብሎ ነበር የሰየማት። ሐሳቡ ምንድነው? ካገቷቸው ሰዎች መካከል አንዱን ወስዶ በባንኩ በር ይወጣና ማምለጥ እንደሚፈልግ ነገር አስመስሎ ፖሊሶችን ሲያይ ቶሎ ወደ ባንኩ መመለስ ነው። የዚህ ዓላማም ሌቦቹ ባንኩ ውስጥ የገቡት የሚሰርቁትን ነገር ሰርቀው ፖሊሶች ከመምጣታቸው በፊት ማምለጥ ፈልገው እንደነበር ነው የሚያሳየው። እንደውም የሆነ ማምለጫ መኪናም ከባንኩ ፊት ለፊት አቆሞ ነበር። ነገር ግን ፖሊሶች በፍጥነት ስለደረሱባቸው ፕላናቸው ተበላሽቶ ባንኩ ውስጥ እንደታሰሩ ነው ለፖሊሶች ማሳየት የፈለጉት። እንዳሰቡትም ኩኩ የተባለችው ፕላን በደንብ ነው የሰራችው። የፖሊሶች አዛዥ ቦታው ላይ ሲደርስ እዛ የነበሩት ፖሊሶች ሌቦቹ ማምለጥ ፈልገው ነበር፣ ግን እኛን ሳይሆን ወደ ባንኩ ተመለሱ ብለው ነገሩት። የፖሊሶች አዛዥም በቃ ሌቦቹ ባንኩ ውስጥ ታስረዋል፣ መውጫ የላቸውም ብሎ አሰበ። ሌቦቹ ባንኩ ውስጥ ሁሉንም ነገር ተቋጥረው ነበር ከአንድ ነገር ውጪ። እሱም ራሱ ላይ የካሜራ ክፍል ውስጥ የቆለፈው ጥበቃ ነው። እንደምንም ብለው ይህን ሰውዬ ከዛ ክፍል ማስወጣት ነበረባቸው። ምክንያቱም ከፖሊሶች ጋር እየተነጋገረ ስለሆነ እነሱም ከባንኩ ሲወጡ ቢመለከታቸው ቀጥታ ለፖሊሶች ይነግራቸውና ፕላናቸው ይከሽፋል። ሌቦቹ ከጥበቃው ጋር መደራደራቸውን ቀጠሉ። ሌቪስም በሩን ከከፈትክልን ምንም አናደርግህም፣ ካልሆነ ግን ነገሮች እንደሚባባሱ ነገረው። ጥበቃው መቼም እጄን አልሰጥም፣ ተስፋ ቁረጡ አላቸው። በዚህ ጊዜ ሌቪስ አንዷን ሰራተኛ ይዞ መሳሪያ ይደቅንባትና ጥበቃውን እማትወጣ ከሆነ እገላታለሁ እያለ ያስፈራረዋል። ጥበቃው አልከፍትም ብሎ ግግም አለ። የባንኩ ሰራተኛ ግን ማልቀስ ጀመረች። ይሄ ለጥበቃው ደባሪ ሲቹዌሽን ነበር፣ ምክንያቱም ከእሷ ጋር አብሮ ነው የሚሰራው፣ በዛ ላይም ይተዋወቃሉ። ሰራተኛውም እያለቀሰች ጥበቃውን መለመን ጀመረች። እረ ተው ውጣ፣ እኔ ልጄ ማየት እፈልጋለሁ፣ እረ ተው አለችው። ጥበቃው የእሷን ለቅሶና ሁኔታ እያየ ችላ ማለት አልቻለም። ሌዊስንም ጠራውና በቃ እሷን ልቀቃት፣ እኔ እወጣለሁ አለ። ጥበቃው በሩን ከፍቶ መሳሪያውን አውጥቶ ጠረጴዛ ላይ ያስቀምጥና እጁን ይሰጣል። ሌዊስም ጥበቃውን ከላይ እስከታች በደንብ ፈትሾት ስልኩን ወሰደና ከፊት ለፊቴ ሂድ አለው። እስከ በሩም አብሮት ሄደና መውጣት ትችላለህ አለው። ጥበቃውም ተገረመና ልውጣ በቃ ችግር የለውም ብሎ ጠየቀው። ሌዊስም አው ውጣ ይለውና ጥበቃውን ወደ ፖሊሶች ልኮ በሩን ዘጋው። የፖሊሶች አዛዥ ጥበቃውን ውስጥ ስላለው ሁኔታ ጠየቀው። እሱም 3 የታጠቁ ሌቦችን እንዳየና ወደ 30 ሰው አካባቢ እንዳገቱ ነገረው። ስልኩንም እንደወሰዱበት ተናገረ። በባንኩ መስኮቶች በኩል የፖሊሶች አዛዥ አንዱን ሌባ በእጁ ስልክ ይዞ ደውልልኝ አይነት ምልክት ሲያሳየው አየ፣ በጥበቃው ስልክ ማለት ነው። በዛው ጊዜ ደግሞ መሪያቸው ፈርናንዶ ወደ ኢንጂነሩ ሄዶ ግድግዳውን እንዲያፈርስ ነገረው። ሰባስቲያንም ከውጭ ሆኖ መቆፈር ይጀምራል። ትንሽ ቆይቶም የሆነ የሚንቀሳቀስ ነገር ይሰማል። ያ ድምፅ ፈርናንዶ እሱ ከሚቆፍረው ግድግዳ ስትሬት ያለውን ቁም ሳጥን ሲያንቀሳቀስ ያወጣው ድምፅ ነው። ግድግዳው ፈርሶ የኢንጂነሩ ጭንቅላት መውጣቱን ሲመለከት ፈርናንዶ የመረጋጋት ትንፋሽ ወሰደ። ምክንያቱም አሁን በእርግጠኝነት የቆፈሩት ዋሻ ከባንኩ ጋር ተገናኝቷል። እስከዚህ ሰዓት ድረስ ግን የተሳሳተ ቦታ ላይ ይሆናል የቆፈር ነው ብሎ ያስብ ነበር። ኢንጂነሩ ስራስቲያን ሃይድሮሊክ መሳሪያውን ይዞ የባንኩ ካዝና ክፍል ውስጥ ገባ። ሴፍ ቦክሶቹንም መክፈት ጀመረ። ፕላናቸው ላይ ሳጥኖቹን ለመክፈት 2 ሰዓት ነው የመደቡት። በዛች 2 ሰዓትም የቻሉትን ያህል ሳጥኖች ለመክፈት ይሞክራሉ። እንደ ካልኩሌሽናቸው በሁለት ሰዓት ውስጥ 400 ሳጥን መክፈት እንችላለን ብለው ነው ያሰቡት። ኢንጂነሩ ሰባስቲያንና መሪያቸው ፈርናንዶ በካዝናው ክፍል ውስጥ ሆነው ዘረፋቸውን እያካሄዱ ቆዩ። እላይ ደግሞ ሌቪት ጸበኛውና ኢንቨስተሩ ታጋቾቹን በመቆጣጠርና ፖሊሶቹን በማዘናጋት ቢዚ ነበሩ፣ 2 ሰዓቷ እስክትሞላ ድረስ። ስልኩን የያዘው ሌቪት ጸበኛው ይሄ ሰውዬም ከዚህ በፊት እንዳለው በማስመሰልና በማጭበርበር ላይ ተሰጥቷል። በሚገርም ሁኔታም ፖሊሶችን አዘናግቶ ለራሱም የሆነ ገጸ ባህሪ መፍጠር ቻለ።
በቀጥታ ሲዘግቡ የነበረው ሚዲያዎች ላይ እንኳን ታዋቂ እስከመሆን ድረስ እነሱም የግራጫው ሱፍ ባለቤት ይሉት ነበር። የፖሊሶች አዛዥ ለራሱ ሲደውልለት ረጋ ብሎ ምንም እንዳልተፈጠረ ነገር ሲያናገረው ተገርሞ ነበር። የፖሊሶች አዛዥ ምንድነው ፈልጉት ብሎ ጠየቀው። ሌቪስም እነቱን ለመናገር እኛ ባንክ ውስጥ ገብተን ዘርፈን ለመውጣት ነበር ያሰብነው፣ ግን እናንተ ጎበዞች ናችሁ ፈጥናችሁ ከበባችሁን አለው። ከዛ እኛ ማንንም መጉዳት አንፈልግም፣ በአሁኑ ጊዜ ደግሞ ምን ማድረግ እንዳለብን አናውቅም አለው። የፖሊሶች አዛዥ ከሌቪስ ጋር በሚያወራበት ጊዜ ቴሌስኮፕ ይዞ በመስኮት በኩል እያየው ነበር እና ወንበር ላይ ተቀምጦ እግሩን ጠረጴዛ ላይ ሰቅሎ ፈታ ብሎ ነው የሚያናገረው። በዚህ ነገርም ተገረመ። ይሄ ሰውዬ እንዴት እንደዚህ ሊረጋጋ ቻለ ብሎ ሲያስብ ከዚህ በፊት የዘረፋ ልምድ እንዳለው ተረዳ። ሌቪስም ሐሳቡን ያቋርጥና እንዲህ ይለዋል፣ ስማኝ ሰውዬው፣ እኔ ሴራቺ ከተባለ እስር ቤት ውስጥ 15 ዓመት ታስሬ ቅርብ ጊዜ ነው የወጣሁት። ይሄ ዘርፊያም ለኔ የመጀመሪያ አይደለም። የእናንተን ሂደትና ትሪክ ጠንቅቄ ነው የማውቀው። የምመክርህ ነገርም ልትጫወትብኝ እንዳትሞክር፣ ምክንያቱም ከሞከርክ ታጋቾቹ ላይ መጥፎ ነገር ሊከተል ይችላል አለው። የፖሊሶች አዛዥም እሺ እሺ፣ ችግር የለውም ምንም አናረግም፣ እናንተ ብቻ በየጊዜው አንዳንድ ታጋች ልቀቁልንና መልካምነታችሁን አሳዩን አለው። ሌቪስም ተቀብሎ አሁን ቅርብ ጊዜ አይደለ እንዴ ጥበቃውን የለቀቅንላችሁ? ምንድነው እንደዚህ መስግብግብ? ስግብግብነት ጥሩ አይደለም። ደግሞ ታጋች እንድንለቅ አትጠይቁን፣ እሱን እኛ ነው የምንወስነው። ተግባባና በልበቃቸው ብሎ ስልኩን ጆሮ ላይ ዘጋበት። በዚህ መንገድ ሌዊስ ለፖሊሶች አዛዥ ቁጥጥሩ በእሱ እጅ እንደሆነ አሳየው። አንድ ነገር ከማድረጉ በፊትም አስቀድሞ 1000 ጊዜ እንዲያስብ አረገው። ሌቦቹም የሚያስፈልጋቸው ይሄ ብቻ ነበር፣ ማለትም ጊዜ ነበር የሚያስፈልጋቸው። ከተከሰቱት አዝናኝ ነገሮች መካከል አንዱ ሌዊስና ኢንቨስተሩ ከታጋቾች ውስጥ አንድ ትልቅ ሴትዮ ልደቷ ያን ቀን እንደነበር ይሰማሉ። ከዛ ባንክ ውስጥ ወዳለው ኪችን ሄደው ትንሽዬ ኬክ ያመጡና ሃፒ በርዝደይ እያሉ ይዘፍኑላታል። መሬት ላይ ላሉት ታጋቾችም እዛው በተኙበት እንዲዘፍኑላት ነገሯቸው። በመጨረሻም የልደቷን ጊፍት እንስጥሽ ብለው ከባንኩ እንድትወጣ ፈቀዱላት። እንዳሉትም በበሩ በኩል አስወጥተው ለቀቋት። ይቺ ታሪክ ብዙ የመረጃ ምንጮች ላይ ተጠቅሳለች፣ ግን በጣም አስገራሚ ከመሆኗ የተነሳ ለማመን ይከብዳል። ለማንኛውም በጸበኛው ሌዊስ እና በፖሊሶች አዛዥ መካከል ያለው ኮሚኒኬሽን እንደቀጠለ ነው። ሌዊስም ሁሌ የሆነ ነገር ይፈጥርና ቢዚ ያደርጋቸዋል። የሆነ ጊዜም ለእኔ ጠበቃ ደውሉና እጃችንን እንድንሰጥ ማሟላት ያለባችሁን መስፈርቶች ከእሱ ጋር ተደራደሩ ብሎ ስልክ ሰጣቸው። የጠበቃዬ ነው ብሎ የሰጣቸው ስልክ ቁጥር ግን ከታጋቾቹ መካከል የአንዱን ስልክ ወስዶ ነው። ፖሊሶችም ወደዛ ስልክ ለጠበቃው የደወሉ መስሏቸው ሲደውሉ ሌዊስ ራሱ አነሳውና ድምፁን ቀይሮ እንደ ጠበቃው ሆኖ አዋራቸው። እጅ እንዲሰጡ በሚጠይቁት መስፈርትም ለመደራደር እመጣለሁ ጠብቁኝ አላቸው። እና ይሄ ግለሰብ ለየት ያለ ሰው ነው። ለብቻው ሆኖ ፖሊሶችን በቀላሉ ማዘናጋት ቻለ። ለምታስፈልጋቸው 2 ሰዓት ያህል ማዘናጋቸው። ይቺ 2 ሰዓት እንዳለቀች በሚያሳዝን ሁኔታ ፈርናንዶና ሰባስቲያን ያሰቡትን ያህል ሳጥን መክፈት አልቻሉም ነበር። መክፈት የቻሉት ሳጥን ብዛት 147 ብቻ ነው። ሲጠቀሟት የነበረችው የሃይድሮሊክ መሳሪያ ይቺ መድፍ ያሏት እየሞቀች ታስቸግራቸው ነበር። በጠበቁት መልኩም ልሰራላቸው አልቻለችም። እንደዛም ሆኖ ግን መዝረፍ የቻሉት ገንዘብ ትንሽ የሚባል አልነበረም። በጣም ብዙ ከመሆኑ የተነሳ እነሱ ተከፋፍለውትም ለሌላ ሰው ይተርፋል። እነሱም በእቅዳቸው መሰረት ለመሄድና ከዚህ በላይ ሪስክ ውስጥ ላለመግባት ወሰኑ። ከዚህ በላይ ማንስ ገብገብ አሉ። ፈርናንዶ ለጸበኛው ሌዊስ ደውሎለት የማምለጡን ፕላን ሊጀምሩት እንደሆነ አሳወቀው።